የወልቂጤ ዩኒቨርሲቲ ከተቋቋመ ጀምሮ ከመማር ማስተማር ጎን ለጎን የተለያዩ የምርምር ስራዎችን በመስራትና ህብረተሰቡን ተጠቃሚ የሚያደርጉ በርካታ የልማት ተግባራትን እያከናወነ ይገኛል። የወልቂጤ ዩኒቨርሲቲ ፕሬዚዳንት ዶክተር ፋሪስ ደሊል ከ23.5 ሚሊዮን ብር በላይ ካፒታል በወልቂጤ ዩኒቨርሲቲ አማካኝነት የተገነቡ ቡቻች 2ና ኤዋን የንጹህ መጠጥ ውሃ ፕሮጀክቶች ተመርቀው አገልግሎት መስጠት መጀመራቸውን ተናግረዋል። ፕሮጀክቶቹም በአካባቢው የነበረውን የንጹህ መጠጥ ውሃ ችግር ከመቅረፍ አንጻር ጠቀሜታቸው የጎላ መሆኑንም ነው ዶክተር ፋሪስ የሚናገሩት። ከ9400 በላይ የህብረተሰብ የሚጠቀምበት የፕሮጀክት ዋጋው ከ18 ሚሊዮን ብር በላይ ቁፋሮውን ጨምሮ መስመር ዝርጋታውን ጨምሮ ዛሬ ዕለት ለማስመረቅ ችለናል። ቀጠናችን ላይ ያለው የውሃ ችግር በጣም ታውቁታላችሁ። ስለዚህ እኛ አሁን የጀመርነው ነገር እየተጠናከረ ከሄደ መንግስት የጀመረውን ትኩረት ካጠናከረ ሌሎች ባለድርሻዎች እንዲሳተፉ ካረግን ያለው የውሃ ችግር መፍታት እንችላለን። አካባቢው ማህበረሰብም የውሃ ፕሮጀክቶችን በባለቤትነት ስሜትና ትኩረት በመስጠት ተገቢውን ጥበቃ ሊያደርግለት ይገባል ሲሉም ዶክተር ፋሪስ አሳስቧል። እንዳይጎዳ የራሱ ሀብት እንደሆነ ጉዳት አንድ ቦታ ላይ ጉዳት ቢደርስበት የሁሉም ቦታ ላይ ጉዳት ስለሚሆን ይህንን ህብረተሰቡ በጣም መጠበቅ ይኖርበታል። ሌላው እንግዲህ ለቀጣይነቱ ቅድም ጠቀስ አድርጌዋለሁ። ኦሬዲ ኮሚቴ አዋቅሯል፣ ከተማው ተረክቦታል። ውሃ እንግዲህ ህይወት ነው አይደለ? ልክ እንደ ህይወት መጠበቅ ይኖርባቸዋል። ይህንን አደራ ነው የምንላቸው። የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ገሩማ በበኩላቸው ዩኒቨርሲቲው ከመማር ማስተማሩ ጎን ለጎን አካባቢው ማህበረሰብ 2 የውሃ ቦኖችን አስገንብቶ ተጠቃሚ ማድረጉ ማህበራዊ ኃላፊነቱን እየተወጣ መሆኑ አንዱ ማሳያ ነው ብለዋል። ህዝቡ በዛን ጊዜ ዩኒቨርሲቲው ሲመጣ በጣም ተደስቶ መሬቱ በነጻ ሰጥቶ ይሁኑ ሲያበቃ ደግሞ በበቂ ተጠቃሚ እየሆነ አልነበረምና፣ አሁን ግን ደርሶ ማህበራዊ ኃላፊነቱ ከመውጣት ረገድ የዚህ አካባቢ ትልቁ ቁልፍ የሆነ የውሃ ችግር ከፍተኛ ወጪ አውጥቶ በዚህ በአጭር ጊዜ ውስጥ ለዚህ ማብቃቱ ለወልቂጤ ዩኒቨርሲቲ ታላቅ ምስጋና ይገባዋል። በአካባቢው የተጀመሩ የልማት ስራዎችን በተጠናከረ መንገድ ለማስቀጠል የዞኑ መንግስት ከከተማው መንግስት ጋር በጋራ በመሆን አስፈላጊውን ድጋፍ እንደሚያደርጉም አቶ ላጭ አስረድተዋል። ዞኑ እኛም እናግዛለን፣ ዩኒቨርሲቲም ያግዛል። ይሄ መንገድ ስርዓት ባለው መልኩ መነጠፍ አለበት። ቱቦ የተባሉት መሰራት አለባቸው። ወደ መንገድነት የመቀየር በአግባቡ የማስተካከል ስራ መዘጋጃ የራፍ ህዝቡ ነው። ስለዚህ ይህን መስራት አለበት። ዞኑ ማገዝ ያለበት ነገር ካለ ያግዛል። የወልቂጤ ከተማ አስተዳደር ከንቲባ አቶ አበበ አሰፋ የተመረቁት የውሃ ፕሮጀክቶች በወልቂጤ ከተማ የተፈጠረውን የንጹህ መጠጥ ውሃ አቅርቦት ችግር ከመቅረፍ አኳያ ፋይዳው የጎላ መሆኑን ተናግረዋል። የቡቻች 2 ቀበሌ የውሃ ፕሮጀክት ስራ አስኪያጅ በትእዛዙ ደጉ ጠቅላላ ውሃ ስራዎች ተቋራጭ ፕሮጀክቱ በተያዘለት የጊዜ ሰሌዳ እንደተጠናቀቀ ገልጸው የውሃ ቦኖቹም በሰከንድ 4 ሊትር ውሃ መስጠት እንደሚችሉም ጠቁሟል። ፕሮጀክቱ 2014 ሚያዝያ አካባቢ ተጀምሮ የስድስት ወር ኮንትራት ነበረ። ሲቪል ወርኩ መስራትና የመጀመሪያ ተርም ቦኖቹን መስራት ነበረ። በተያዘለት ጊዜና ወቅት አጠናቀናል። በምርቃት ስነ ስርዓቱ ላይ አግኝተን ያነጋገርናቸው ነዋሪዎች በሰጡት አስተያየትም በአካባቢው የንጹህ መጠጥ ውሃ ባለመኖሩ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ይጋለጡ እንደነበር ገልጸው በወልቂጤ ዩኒቨርሲቲ አማካኝነት የተገነቡት የውሃ ቦኖዎች የውሃ ችግራቸውን እንደሚፈታ ተናግረዋል። ታይፎድ፣ ታይፈስ እና ጃርዲያ እየተባለ በየሐኪም ቤቱ ሁልጊዜ ወጪ እያወጣ ህብረተሰቡ ማለት እየተቸገረ ፊት ያየሁት ነገር ዛሬ ሳየው በጣም ከመጠን በላይ ያው መወለድ ነው ማቀው ነው። ልጆቻችን ትምህርት ቤት ሄደው ሲመጡ ምሳ ሳይበሉ ውሃ ሂዱ ተብለው ጀረኪና አዘጋጅተን አስቀርብለን ውሃ ይሄዱ ነበር። አሁን ግን እግዚአብሔር ይመስገን ይኸው አይተናል። ከዚህም በፊት ያለው ችግር ማውራት 1 ሰዓት ማይፈጅም። ይሄ ማየታችን በጣም ደስ ይለናል።